እንዴት ነሽ? ደህና ነኝ፣ አልሐምዱሊላህ ረብ ዓለሚን። እንዴት ናችሁ? አማን ናችሁ? ደህና ናችሁ? አልሐምዱሊላህ ረብ ዓለሚን። ከመልካሞች አላህ ያርገን። መልካሞቹን እሱ ስለሆነ የሚያውቃቸው ሱብሓነሁ ወተዓላ ከነሱ ያርገን በራህመቱ በእዝነቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አይ ገባ ገባ በሉና ዛሬ ቢኢዝኒላሂ ተዓላ ሁለት ነገሮችን እናያለን። ሙናፊቆች ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ የነገረን ለምን ቀድሞ ነገረን? ያ ቀን ከመምጣቱ በፊት የቂያማ ቀን የሚሆነውን አላሁ ረቡል ዒዛ ቀድሞ ነገረን ቁርአን ላይ። ለምን ነገረን? እኔም እናንተም እንድንጠነቀቅ። አላህ ሱብሓነሁ ወተዓላ ቁርአን ላይ የሚናገረው ነገር ጀነትን ሲናገር ጀሀነምን ይናገራል። ስለ መልካም ሰሪዎች ሲናገር ስለ ወንጀለኞች ይናገራል። ጀነት ስለሚገቡ መልካም ባሮቹ ሲናገር ስለ ሙናፊቆች ይናገራል። በጣም የሚገርመው አማኞችን ከሙናፊቅ ጋር አድርጎ የተናገረበት አለ። አላህ ይጠብቃል ሙናፊቅ ከመሆን በራህመቱ በእዝነቱ። ሙናፊቅ ማለት ምንድን ናቸው? ምንስ ነው የሚፈጠረው የቂያማ ቀን? ይሄንን ከቁርአን ቢኢዝኒላሂ ተዓላ እናያለን በአላህ እዝነት። እሺ ያው ምን እንበለው ታዲያ? ሌላ ስም ካለ ንገረኝ፣ ጻፍልኝ እስቲ ሌላ ስም ምን ልበል? ሙናፊቅ ማለት እኮ ሌላ ነገር አይደለም፣ አስመሳይ ማለት አማኝ መስሎ ከሙስሊሞች ጋር ከአማኞች ጋር ሆኖ በትክክል ያላመነ ማለት ነው። ከረሱል ሰለላሁ ተዓላ አለይሂ ወሰለም ጊዜ እኮ አንደኛ ሶፍ ላይ ነበር የሚሰግደው አይደል? አላህ ሱብሓነሁ ወተዓላ ቁርአን ላይ የሚነግረን ነገር ትልቅ ጥልቅ ትምህርት ስላለው ነው። ወደ ዳዕዋ ልገባ ነው። እህት ወንድሞች እንግዲህ ሲገቡ ያዩታል። ረጅም ሰዓት ስለሌለኝ እኔም እናንተም በዚህ ውስጥ ብንማር ቢኢዝኒላሂ ተዓላ አላህ ብሎት ከሆነ ሱብሓነሁ ወተዓላ። ልጀምር? ጀምሪ። አንዳንድ ቁጥር ይጨምርልሽ ውዷ እህቴ፣ በርቺ። አላሁማ አሚን። በሚወደው ስራ ላይ ያበርታል። ዱንያ አኺራ በማናፍርበት ስራ ላይ ሁላችንም ያበርታል በራህመቱ በእዝነቱ። የአንዳንዶቻችሁ ኮሜንት እኮ ሳየው አንዳንዴ እንባ የሚያመጣ ኮሜንት አለ። ከልብ ሲሆን ወደ ልብ ይደርሳል ይባል የለ። የት ነው የምትኖሪው? እኔ የምኖረው ካናዳ ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አይ ልጀምር ነው ቢኢዝኒላሂ ተዓላ። ኦኬ አዎ፣ አዲስ ህግ ነው። ኦኬ አላቅማ ነኝ። አይ ቢኢዝኒላሂ ተዓላ እንግዲህ አላህ ይጠብቀን በራህመቱ በእዝነቱ፣ ከምናቀውም ከማናቀውም ሸር አላህዬ ሱብሓነሁ ወተዓላ ይጠብቀን። እኛ እንደሆነ አናቀውም የቱ ኸይር የቱ ሸር እንደሆነ አይደል?
ዋሳ አን ትሑቡ ሸይአን ወሁወ ሸሩን ለኩም ዋሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወላሁ አዕለሙ ወአንቱም ላ ተዕለሙን አለ። አንድን ነገር በጣም ትወዱታላችሁ ለእናንተ አጥፊ ሆኖ ሳለ፣ አንድን ነገር ደግሞ ትጠሉታላችሁ ለእናንተ መልካም ሆኖ ሳለ። አላህ ስብሓንሁ ወተዓላ አዋቂ ነው፣ እናንተ ምንም አታውቁም አለ። ናም ኸይር ብለን የምናስበው ነገር ለእኛ ሸር ሊሆን ስለሚችል ከምናውቀውም ከማናውቀውም ሸር ጀለ ሸእኑሁ ስብሓንሁ ወተዓላ ይጠብቀን። እሱ ነው በላጩ። አላህ ስብሓንሁ ወተዓላ ወደ መልካም የምንጠራራ በመልካም የምንዋደድ ይጨምርልን፣ እሱ ዘንድ ኸይር የተባለው። አሁንማ ያለንበት ጊዜ ተዘበራርቋል እኮ የቱ ኸይር የቱ ሸር እንደሆነ አላህ ይጠብቀን። ረሱል ሰለላሁ ተዓላ አለይሂ ወሰለም የተናገሩት ስለሆነ እሺ ወደ ዳዕዋው እንግባና ቢኢዝኒላሂ ተዓላ አጠር አድርጌ ለመጨረስ ሞክራለሁ። ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ተዓላ አለይሂ ወሰለም ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። اللهم ثبت عند موتي بلا إله إلا الله اللهم جعلنا من الذين آمنوا وعملوا الصالحات وتواسوا بالحق وتواسوا بالصبر يا رب آمين يا رب العالمين. اشي زاري ما انساتي فلكوتي سورة الحديد لا يعلون آياتنا كزي آيات لاي الله سبحانه وتعالى لن ينقرنا الله محل لين يعلو سورة الحديد لاي አላህ ስብሓንሁ ወተዓላ የቅያማ ቀን የሚሆነውን የነገረን። ለምን ለምን ነገረን? ከመሆኑ በፊት ስብሓንሁ ወተዓላ አማኞች እና እነዚኞቹ ማለት ነው አስመሳይ ሁለቱ ከአማኞችና ካለ አማኞች ጋር አይደለም። አላህ ስብሓንሁ ወተዓላ እዚህ ጋር ይገለጸልን አማኞችን አምነናል ብለው ካስመሰሉት ጋር ነው አንድ ላይ አድርጎ ያቀረበው። እዚህ ጋር ሱረቱል ሐዲድ ላይ መሀል ላይ ያለው ላይ ሱብሃነሁ ወተዓላ አማኝን ከከሃዲዎች ጋር አይደለም ያገናኘው። ሱብሃነላህ ያመኑና አምነናል ብለው ሲኖሩ የነበሩ ከየትኛው ነን እኛ? አላህዬ ካመኑት ያርግን በራህመቱ በእዝነቱ በትክክል ካመኑት። ለምን የሚሆነውን ቀድሞ የነገረን እኔና እናንተ እንድንጠነቀቅ ነው። እዛ የዛን ቀን እዛ ውስጥ እንዳንገኝ አላህ አዘ ወጀል ምን አለ? የቂያማ ቀን አማኞች ረሱል ሰለላሁ ተዓላ አለይሂ ወሰለም ያቸዋል። ኢሻራ ኢለ ረሱል ሰለላሁ ተዓላ አለይሂ ወሰለም አልሙእሚኒነ ወልሙእሚናት የስዐ ኑሩሁም በይነ አይዲሂም ወቢአይማኒሂም ብርሃናቸው ከፊት ለፊታቸውና ከእጃቸው ይወጣል። ላይት አለ የቂያማ ቀን መብራቶች በሙሉ ይጠፋሉ። የጀነቱ ወደ ጀነት እንዲሄድ ሲደረግ ወደ ጀነት የምንሄደው እህቶቼ ወንድሞቼ በየራሳችን በኢማናችን ልክ ባለው በብርሃናችን ነው። መብራትን በሙሉ አላሁ ስብሓነሁ ወተዓላ ብርሃን የተባለን በሙሉ ያጠፋና እያንዳንዳችን ባለን በኢማናችን ልክ ብርሃን አለን። ከፊት ለፊቱ ብርሃን አለ፣ እጁ ብርሃን አለ። በዛ ነው ወደ ጀነት የምንሄደው ቢኢዝኒላሂ ተዓላ። የሁላችንም ኢማን ይለያያል። አንዳንዱ ኢማኑ ከከተማ እስከ ከተማ የሚያበራ ይሆናል አሉ ረሱል ሰለላሁ ተዓላ አለይሂ ወሰለም ሲናገሩ። ስራችን ነው ብርሃን የሚሆነው። ዛሬ የምንሰራው ስራችን ጨለማ ነው። ሎንግ ዌይ ነው፣ ረጅም መንገድ ነው ወደ ጀነት ለመሄድ። ግማሹ ትንሽ ብርሃን ያለው አለ አሉ፣ ግማሹ መካከለኛ፣ ግማሹ እንደ አገር ባውዛ። በኢማኑ ልክ ነው እዚህ ዱንያ ላይ በሚሰራው። ስራችን ነው ጓደኛችን ብያችኋለሁ አይደል በዛ ቪዲዮ ላይ። ከእንደገና ደግሞ ሌሎች ሰዎች አሉ አብረው። እነዚህኞችን ኮንግራጁሌሽን ተብለው በብርሃናቸው ይሄዳሉ። እነዚህ ደግሞ ምንም ብርሃን የሌላቸው አሉ፣ ምንም አይታያቸውም፣ ጨለማ ነው የሚታያቸው። ቡሽራኩም ልየውም ጀናቲን ተጅሪ ሚን ታሕቲሃ ልአንሃር ተብሏል። ኮንግራ ተብሏል። እነዚህኞቹ ጀነት ይጠብቃቸዋል። ሂዱ ወደፊት ሂዱ፣ ከፊት ለፊታችሁ ታገኙታላችሁ ጀነትን። በብርሃኑ ነው የሚሄደው።
ከዛ ሁለተኛው አያት ላይ ደግሞ እዛው የቂያማ ቀን ላይ ልክ ሲያዩ ብርሃን የላቸውም። እነዚህኞቹ ከነዚህ ጋር ነበሩ፣ ሲያዩ ብርሃን የላቸውም። ከፊት ለፊት ሲያዩ ከፊት ለፊታቸው ብርሃን ያላቸው ሰዎች ያያሉ። ሰዎች ከፊት ለፊታቸው ሱረቱል ሐዲድ ላይ ነው ያለው። እዛ ጋር ነው የሚያዩት፣ ብርሃን ያያሉ። እነዚህ ሰዎች መድረስ አለብን ብለው ያስባሉ። ጨለማ ነው እነሱ ያሉበት፣ እዚህ ጨለማ ላይ ነው ብድግ ብለው የነቁት። እህቶች ወንድሞች፣ አላህ ሱብሓነሁ ወተዓላ ይሄንን የሚነግረን እኔና እናንተ እንድንዘጋጅ ነው። ያ ቀን ስለሚመጣ ከነዛ እንዳንሆን አላህ ይጠብቀን በራህመቱ በእዝነቱ። ያ ያሉ ከፊት ለፊት ብርሃን የላቸውም፣ የራሳቸው ብርሃን ነቅተዋል፣ የላቸውም ብርሃን። ከፊት ለፊት ግን ብርሃን ያላቸው ያያሉ። ወልሙናፊቂነ ወልሙናፊቃት አላህ ስብሓነሁ ወተዓላ ቁርአኑ ላይ ነው የተናገረው። የኛ ጌታ ስብሓነሁ ወተዓላ ቁርአን ላይ አላህ ስብሓነሁ ወተዓላ ቅድሚያ የቂያማ ቀን የሚሆነውን ሲነግረን እኔና እናንተ ዛሬ ላይ ዱንያ ላይ እንድንጠነቀቅ ነው። እናንተ ናችሁ አይለንም አላህ ስብሓነሁ ወተዓላ። እንዲህ አይነት ሰዎች አሉ፣ እንዲህ አይነት ሰዎች አሉ። ሁለቱንም ያስቀምጣል። ራሳችንን እንድንመረምር ከነዚህኞቹ እንዳንሆን ከኸይረኞቹ እንድንሆን ቁርአን እንደዛ ነው አላህ ሱብሓነሁ ወተዓላ ሲናገር። ሱብሓነላህ። ስለዚህ እነዚህ ብርሃን ይዘው ከፊት እየሄዱ ነው፣ እነዚህ ከኋላ አሉ፣ ነቅተዋል፣ ጨለማ ነው። እነዛ ላይ ለመድረስ ይፈልጋሉ። ሱብሓነላህ። ብርሃን የላቸውም፣ ጭንቅ ሆኖባቸዋል፣ ምንም ብርሃን የውመ የቁሉ ልሙናፊቁነ ወልሙናፊቃት ልለዚነ አመኑ እንዝሩና ነቅተቢስ ሚን ኑሩኩም ይሏቸዋል። እነዚህኞቹ አስመሳዮቹ አምነናል ብለው የነበሩት አማኞቹን ቆይ ጠብቁን፣ ጠብቁን፣ ከእናንተ ብርሃን እንውሰድ፣ ከእናንተ ብርሃን እንካፈል፣ ከእናንተ ጋር ሼር። እቅተቢስ ማለት አሁን ልክ ብርሃን እንደዚህ የሚከፋፈለው የለም እንትን ይሄ ሻማ ነው እንደው ሲው ሼር እናርግ ከእናንተ ጋር የእናንተን ብርሃን ይሏቸዋል። ጠብቁን አንዴ፣ ጠብቁን አንዴ እንደማለት ማለት ነው። ድምፅ ይሰማል፣ ቂላ ይባላሉ። እርጅዑ ወራአኩም ድምፅ ይሰማል ይባላሉ። ወደ ኋላችሁ ተመለሱ ይባላሉ። ወደ ኋላችሁ ተመለሱ። ፈልተሚሱ ኑራ ፋይንድ የራሳችሁን ሌላ ብርሃን ፈልጉ ይባላሉ። ሱብሓነሁ ወተዓላ አላህ ይጠብቀን በረሕመቱ በእዝነቱ። ፈልተሚሱ ኑራ ይባላሉ። ለምን ያ ቀን ማለት እህት ከወንድም እናት ከአባት ወንድም ከእህት የሚሸሽበት ቀን ነው። ያ ቀን ማለት አላህ ሱብሓነሁ ወተዓላ ቁርአን ላይ ወተቀጠዐ ቢሂሙ ልአስባብ ሁሉ ሪሌሽንሽፕ እዛ ጋር ተቆርጧል። ሁሉም ነፍሴን ነፍሴን ነው ጀነት ለመግባት ሩጫ ነው። ሱብሓነላህ። ፊቱን እንኳን አያዞርም። የራስን ብርሃን ፈልግ ይባላሉ። እንግዲህ ቁርአን ላይ ነው አላህ ስብሐነሁ ወተዓላ የራሳችሁን በአንድ በኩል ለምን የቂያማ ቀን እዛ ቦታ ላይ መልካም ስራ የለውም፣ በል ተመለስ እዛው ዱንያ ላይ ብርሃን የሚገኘው የቂያማ ቀን ብርሃን አይገኝም። እዚህ ዱንያ ላይ ያልሰራበትን ብርሃን የቂያማ ቀን ከማንም ማግኘት አይችልም፣ በል ተመለስ እዛው ወደ ኋላ ተመለስ ይባላል። ሱብሓነላህ። ከዛስ ፈዱሪበ በይነሁም ቢሱሪል ባብ አለ ሱብሓነሁ ወተዓላ። ትልቅ ግንብ በመሃላቸው ላይ ተዘጋ። ሱብሓነላህ። በር አለው። ስለ በሩ ሌላ ቀን እንነጋገራለን። ትልቅ ግንብ መሃላቸው፣ በነዛና በነዚህ መሃል ግንብ ተዘጋ ይላል። በር አለው። አሁን መከተል አይችሉም እነዛ ላይ መድረስ። ባጢኑሁም ራሕማ አለ አላህ ሱብሓነሁ ወተዓላ። በአንድ በኩል ራሕመት ነው። ሱብሓነላህ። አዩ የተደበቀው በዛኛው በኩል ያለው ራሕመት እዝነት ያለበት ነው። ልብ እንበል። ወዛሂሩሁ ሚን ቂበልሂ ዓዛብ፣ በኋላ ደግሞ ያለው እነዚህኞቹ ጨለማ ውስጥ ያሉት ቅጣት ነው ያለባቸው። አላህ ይጠብቀን በራሕመቱ በእዝነቱ። እንግዲህ መሀል ላይ ግንብ ሆኗል፣ መሄጃ የለም። አሁን በር ብቻ ነው ያለው። አላህ ይጠብቀን በራህመቱ በእዝነቱ፣ ከነሱ አያርገን በራህመቱ። ይጣራሉ። አለም ነኩም ማዕኩም፣ አብረን አልነበርንም እንዴ ይሏቸዋል። ከእናንተ ጋር እኮ ነበርን።
ለማን ነው የሚጠይቁት? በዛኛው በኩል ላሉት ብርሃን ላላቸው አለም ለኩም ማሐኩም አብረን አልነበርንም እንዴ? አብረን ነበር እኮ የምንሰራው፣ አብረን ነበር እኮ የምንሄደው፣ አብረን ነበር እኮ የምናደርገው፣ አብረን ነበር እኮ ስራ የምንሰራው። አብረን ልብ እንበል፣ እኔና እናንተ አለም ለኩም ማዓኩም አብረን ነበር እኮ። ሱብሃንአላህ። ለምን ያሉት እነሱ በስህተት ቦታ ላይ ናቸው ያሉት። እንግዲህ እነዛ በራህመት ቦታ ላይ፣ እነዚህ ቅጣት ጋር ናቸው። የት ነበሩ እነዛ ሰዎች? ከአማኞች ጋር ነበሩ ማለት ነው። አለምነኩም ማዓኩም እዚህ ጋር እናያዝ፣ ከአማኞች ጋር አምነናል ካሉ ጋር እነሱም አምነናል ብለው አብረው ነበሩ። አላህ ይጠብቀን በረሕመቱ በእዝነቱ። አላህ ብቻ ነው የሚያውቀው ሁሉን። አብረን እንሰግድ ነበር፣ አብረን እንሰራ ነበር፣ አብረን ነበርን፣ አብረን እንሄድ ነበር፣ ቢዝነስ እንሰራ ነበር አብረን። ሱብሃንአላህ። እንዴት ተለያየን ዛሬ? ለምንድን ነው ይሄ ነገር የለየን ዛሬ? ለምንድን ነው ብለው ይጠይቃሉ። አለም ነኩም ማዕኩም እነዛ ሴፍ ናቸው አሁን። ስብሓነከ ወተዓላ የእኔ ጌታ በራህመት። ለምን እነዛ አሁን በቃ መሀሉ ተዘጋ፣ በዛ በኩል ራህመት ነው፣ እየሄዱ ነው ቀስ እያሉ እነዛ። ለምን አሁን መልስ ይመለስላል። አላህ ስብሓነሁ ወተዓላ ይናገራል። የኛ ጌታ ምን ይሏቸዋል እነዚህ ልጆቹ? ቁርአኑ ላይ የተናገረው ነው። የራሳችሁን ብርሃን ፈልጉ ተብለዋል ነበር። ፈልተቢሱ ኑሩ የራሳችሁን ብርሃን፣ የላቸውም ብርሃን። ለምን አብረን ነበርን እኮ፣ እናንተ ብርሃን አላችሁ፣ እናንተ ሄዳችሁ፣ እኛ ለምን እዚህ ቀራን ብለው ይጠይቃሉ። የጀነት ሰዎች መልስ ይሰጧቸዋል፣ ለምን እንደዚህ እንደሆኑ፣ ብርሃን እንደነበራቸው በፊት። አዎ ነበራቸው እኮ ብርሃን ዱንያ ላይ። ለምን ብርሃናቸውን አጡ? በምን ምክንያት እዛ የባንክ ብድር ውስጥ ገብተው እዛ ጨለማ ውስጥ በምን ገቡ? እዳ በምን ገቡ? አብረው ነበሩ ማለት ነው ከአማኞቹ ጋር። አለም ነኩም ማዕኩም መልስ ሊሰጧቸው ነው የጀነቶቹ ሰዎች። ሱብሃንአላህ። ለምን እንግዲህ የቂያማ ቀን ማንም ከማንም ምንም የማይሰጥበት የማይቀበልበት ነው። ሱብሃንአላህ። በአንድ ሌሊት እኮ አይደለም እኮ ኢማን የሚወጣው፣ በአንድ ሌሊት አይወጣም ኢማን። ፕሮሰስ አለው፣ ጊዜ። በላ አሏቸው፣ በላ ወላኪነኩም ፈተምቱም አንፉሰኩም። ምንም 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 እራሳችሁን የመጀመሪያው እዚህ ጋር እራሳችሁን ፈተና ውስጥ ጨመራችሁ። የመጀመሪያው ፈተና አንድን ነገር ፈተና ውስጥ መጨመር ማለት ነው፣ ቴስት ውስጥ። አሁን ወርቅ እንዴት ሆኖ ነው? ተፈትኖ ነው አይደለም? እዛ ፈተና ውስጥ ገባችሁ። ገብተው እኮ አልወጡም። ፈተንቱም አንፉሰኩም። ሱብሃንአላህ። ራሳችሁን እዛ ፈተና ውስጥ ገባችሁ፣ ለመፈተን ገባችሁ። እዛ ኢንቫይሮመንቱ ውስጥ መግባት የሌለባችሁ ኢንቫይሮመንቱ ውስጥ ገባችሁ። ኢማን አላችሁ፣ ትሰግዳላችሁ፣ ትቀራላችሁ። መግባት የሌለባችሁ ቦታ ገባችሁ። ገባችሁ። መጥፎን ነገር ታያላችሁ። ስህተት መሆኑን ታውቃላችሁ። እያያችሁ ነው፣ ስህተት ነው። አሁንም ትመለሳላችሁ፣ ትሄዳላችሁ፣ ደግማችሁ ትሄዳላችሁ፣ ትሄዳላችሁ። እዛ ውስጥ ያውቃል ሰውየው ስህተት ውስጥ እንዳለ፣ ስህተት ነገር ውስጥ እንዳለ። ለምን ያውቃል? ራሱ ውስጥ ገባ፣ ፈተና ውስጥ አልወጣም። እወጣለሁ ቆይ ይላል። ቆይ አይ እኔ ይሻላለሁ ከነሱ ይላል። ለምን አሁን ኢፌክት የሚያደርግባቸው አይመስላቸው። መጀመሪያ እኮ አንድ ሰው ቆይ እንዴት ብዬ ልንገራችሁ። አሁን ለምሳሌ እቤት ውስጥ እንግዲህ ዶሮ ሲሰራ፣ ዶሮ ወጥ ሲሰራ እቤት ውስጥ ያለው ሰው በሙሉ ሽታውን ያሸቱሃል፣ ልብሱን ውስጥ ይገባል። ግን ለሰውየው ከተወሰነ በኋላ ብሪዚንግ ይሆናል፣ በቃ ሽታው ይሆናል። ከውጭ ግን ሰው ሲገባ እንዴት ነው የሚሸተው? ኦልሬዲ እነዚህ ገብተው ውስጥ መጀመሪያ ስንገባ የማይሆን ቦታ ላይ እያንዳንዳችን እናውቃለን ውስጣችን። እኔ እዚህ ኧረ እዚህ ቦታ መሆን የለብኝም ይሄ እኮ ትክክል አይደለም እንላለን። ከዛ እያወቀው ሲደግመው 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 ኖርማል ይሆናል። በቃ ባዘር አያደርገው። አንድ ሰው መጀመሪያ ስህተት ውስጥ ሲገባ ነፍሱ ታውቃለች። እንዴ ይሄ እኮ መሆን የለበትም ይላል። አይ ለምን እዚህ ጋር ገባሁ ይላል መጀመሪያ ላይ
ከዛ ሲደግመው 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 ምን ይሆናል? ኖርማል ይሆናል። ለሱ ኖርማል ይሆናል። በቃ ተዋሃደው፣ ያ ወንጀልነቱን ይረሳዋል። በጣም ብዙ ሰዎች ትልልቅ ችግር ውስጥ የሚገቡት በእንደዚህ አይነት ሁኔታ ነው። ብዙ ሰዎች ፈተምቱም አንፉሰኩም፣ ብዙ ሰው አናገር ያለውኝ እኔ ራሴ። ከዛ ሁለተኛ ደግሞ ወተረበስቱ፣ ወተረበስቱ ምን ማለት ነው? አውቃችኋል ስህተት መሆኑን፣ ራሳችሁ አውቃችኋል። እቀየራለሁ፣ አይ ከዚህ እወጣለሁ፣ አዎ ከዚህ ነገር መውጣት አለብኝ እያለ ማለት ነው። ወተረበስቱ ማለት እቀየራለሁ፣ አይ የተወሰነ ጊዜ ነው፣ ቆይ ረመዳን ሲመጣ ተውብቼ ጠቅልዬ እገባለሁ፣ አይ ቆይ ታየኛለህ፣ ሀጅ ካረኩኝ በኋላ ይህን ነገር እርግፍ አድርጌ እቆማለሁ። ለራሱ ኤክስኪውዝ ይሰጠዋል። ወተረበስቱ አንደር ነው። አይ ቆይ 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 እኔ እኮ ይሄን ያህል እኮ መጥቶ አሁን ወተረበስቱ ያውቀዋል። ቆይ ትንሽ ልጠጣ፣ ትንሽ ጠጥቼ ጠጥቼ አቆማለሁ፣ ትንሽ ጊዜ ነው። ቆይ አይ ቆይ ለራሱ እየነገረ ወተረበስቱ ይሄ ቆይ ሁለት ወር አንድ ወር እወጣለሁ። ቆይ በቃ ረመዳን ሲ ከዛ በኋላ ቀይራለሁ። ቆን ዲሐጅ ላድርግ ከዛ በኋላ ወተረበስቱ የቀልቤን አላህ ያውቃል ይላል። ለራሱ ኤክስኪውዝ እየሰጠው ማለት ነው። ስህተት ውስጥ እንዳለ እያወቀ ግን ኤክስኪውዝ ይሰጣል። ሱብሃንአላህ። አላህ ይጠብቀን በረሕመቱ። ትንሽ ኢንጆይ ያ ትንሽ ኢንጆይ ላድርግ ቆይ። ሱብሃንአላህ። ለምን ኢፌክት አላረገው? መጀመሪያ ሲገባ ፈርቶ ነበረ፣ ከዛ ገባ። ከዛ ባድ መሆኑንና ስህተት ላይ መሆኑን እንትን ማለት ሆልድ እያደረገ ሆልዲንግ ኦፍ እያደረገ ማለት ነው። ሱብሃንአላህ። ያ ቃል ከዛ ነገር መውጣት ይችላል እኮ ግን ቆይ እያለ ነው። ቆይ እያለ እኔ እኮ ሱሰኛ አይደለሁኝም፣ አይ እኔ እኮ እዚህ ውስጥ እኮ እንደ ሌሎች እኮ አይደለሁም፣ እኔ እኮ አይ ዝም ብዬ ነው ለተወሰነ ጊዜ ነው እያለ ለራሱ ኤክስኪውዝ ይሰጣል። ከዛ ውስጡ እየተረጋጋ ያ ኤክስኪውዝ ያ ነገር የሚረብሸው ነገር ከውስጡ መውጣት ይጀምራል። በቃ ስህተት መሆኑን የተሳሳተ ነገር ላይ መሆኑን ምናምን ከአእምሮ ውስጥ መውጣት ይጀምራል። በቃ ኖርማል እየሆነ ይመጣል። ከዛ ጊልት ይወጣል። ከዛ ምን ይሆናል? አይ አሁን ተጨመላልቅ ያለው ይላል። በቃ አሁን ሲደጋግም ሲደጋግም አይደል? አይ በቃ ከዚህ በኋላ ማናችንም እኮ ራሳችንን እኮ ጥፋተኛ ማድረግ አንፈልግም እኮ። ከዛ ምን ይላል ይመጣል አይደል? ምን ነህ ነው ይለዋል። ራስን ምን ወንጀለኛ ታደርጋለህ? ይሄ እስልምና እኮ ነው እንደዚህ ያደረገ ይለዋል። ይሄ ሐራም፣ ይሄ ሐራም፣ ይሄ ሐራም። አንድ ሰው መጀመሪያ ሲገባ እየፈራ ይገባና ከገባ በኋላ እንዳይወጣ ኤክስኪውዝ ያመጣለታል፣ ይጨምርለታል። ህጉ እኮ ነው ይለዋል። ህጉ ቀላል ነው፣ የተከለከልነው ቀላል፣ የታዘዝነው ቀላል ነው። ግን እሱ እዛው ሲገባ እንዲወጣ ስለማይፈልግ በዛው ማስቀራት ስለሚፈልግ ምን ይለዋል? የፈለግኩትን ማድረግ እኮ ነው እምፈልገው። አረ ነፃነት እፈልጋለሁ፣ ነፃነት በቃ ሰላም እፈልጋለሁ፣ ተፋታኝ፣ አረ ተይ ተይ እስቲ ይሄ ሐዲስ ቁርአን እያልክ አትንገረኝ ማለት ይጀምራል። መጀመሪያ ሲገባ እኮ እንደዛ አልነበረም፣ እየፈራ ነበር እኮ። ለምን ውስጡ ገባ? ዲፕ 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 የሰው ልጅ ወንጀል ውስጡ ሲገባ ከዛ ምን ይሆናል? ይሄ ኑሩ ቀልቡ ላይ ያለው ይሞታል። አላህ ይጠብቀን በረሕመቱ። ያ ቀልቡ ሲሞት ወንጀልነቱን ይረሳውና ከነጭራፉ ኤክስኪውዝ ይሰጣል። መጀመሪያ ግን ሲገባ እንደዛ አልነበረም እኮ። ወተረበስቱ ከዛ በጣም ብዙ ሰዎች ከባድ ነገር ውስጥ ሲገቡ ትልቁ ነገር በዲን አልእስላም የፈለገ የሰው ልጅ ወንጀል ላይ ቢሆን ቀልቡ ላይ የጥፋተኝነት ስሜት ካለ ስቲል ኑሩ አለ ማለት ነው። አይ እኔ ኖርማል ነኝ ከኔ የባሱ አሉ። እኔ እኮ ምን አድርጌ እኔ እኮ ብዙ ሰዎች የሚሸወዱት እኔ እኮ አትሊስት አምስት አውቃት ሶላት እሰግዳለሁ ይላል። ወንጀል ጀስ እኔ እኮ እሻላለሁ፣ ይኸው መክሉቁ ነው፣ ይኸው እስቲ መክሉቁ። እንደዛ አይደለም። የሰው ልጅ ጥፋት ላይ ሲሆን የጥፋተኝነት ስሜት አላህን ሱብሓነሁ ወተዓላ ማዕሲያ እየሰራሁ ነው፣ የጌታዬ ትልቅነት ይሄ የሚገባሉ፣ የጥፋተኝነት ስሜት ሲሰማ
ኑሮ አለ ማለት ነው። እዚህ ውስጥ ሐዲስ አለ። ለምን በተደጋጋሚ እያጠፋ ተመልሼ እዛ ውስጥ አልገባም እያለ አሁንም እየተንሸራተተ አሁንም በቃኝ ከዚህ በኋላ ወንጀል አልሰራም እያለ ቶበት እያለቀሰ አላህን እየለመነ ሲመላለስ አሊመ አነ ለሁ ረበን የግፊሩ ዘንብ ይላል አላህ ስብሓነሁ ወተዓላ ለመላኢካዎቹ። ይሄ ትልቅ ነገር ነው። የሰው ልጅ አውቆ ወንጀል አይሰራም፣ ግን እያዳለጠው አሁንም እየወደቀ በቃኝ እያለ አላህን ተጸጽቶ አልቅሶ አሁንም ተንሸራቶ ሲገባ አሁንም በቃኝ እያለ እንደዚህ አይነት ሰዎች እንዳሉ ቁርአን ተናግሯል፣ ረሱል ተናግረዋል ሰለላሁ ተዓላ አለይሂ ወሰለም። አስተግፍሩላህ አልዓዚም ረሱል ሰለላሁ ተዓላ አለይሂ ወሰለም። ከዛ አላህ ሱብሓነሁ ወተዓላ ባሪያዬ አወቀ በወንጀል የሚቀጣ ጌታ እንዳለሁና በወንጀል ደግሞ ቶበትን ሲያደርግ የሚምር ጌታ እንዳለሁ ባሪያዬ አወቀ፣ ምራ አለሁ ምስክር ሁኑለት ይላል አሉ ሐቢባችን ሰለላሁ ተዓላ አለይሂ ወሰለም። ሰው ልጅ ዲፕ ሲገባ ቆሻሻ ውስጥ ምን ይሆናል? ከአንድ ወንጀል ወደ አንድ ወንጀል፣ ከአንድ ወንጀል ወደ አንድ ወንጀል፣ ከዛ በኋላ ምን ያመጣል? ይጨምርለታል። እብሊስ ለራሱ የአላህን ሱብሓነሁ ወተዓላ ጌትነት ያልካደውን ከዛ የሰውን ልጅ እንዲክድ ያደርጋል። አዑዝ ቢላህ ሚነ ሸይጧን ረጂም። አላህ ይጠብቅ። አልካደም እኮ እብሊስ፣ ረቢ እኮ ነው የሚለው ብሎ እኮ ነው አላህን ያናገር። ለምንድን ነው ጽፋተኛነት ስሜት የሚሰማኝ ማለት ይጀምራል። ለምን ምን አድርጌ ነው ከሌላው ምን የተለየ ነገር አረኩ? ፊትና ውስጥ ገባ ወተረበስቱ። እነዚህ እንግዲህ አሁን ኢማን ውስጥ የነበሩ ከዛ አላህ ይጠብቀን ሱብሓነሁ ወተዓላ በረሕመቱ። ያ የአላህን ሱብሓነሁ ወተዓላ ትእዛዝ ለመፈጸም መሮጡ፣ ለጹሙ፣ ለሶላቱ የነበረው ያ ፍቅሩ፣ ውዴታው ለዒባዳ የነበረው ሄደ። አሁን ወዴት ይገባል? ፍርሃቱን ጠፋ። ያ ሁላ ጥፍጥናው ጠፋ። ከዛ ፍርሃቱን ጠፋ። የአኺራም የተቀመጠለት ነገር ከጭንቅላቱ ጠፋ። ጀነትም ጠፋ። ሀሳብ ስለ ጀነትም በቃ ረሳ። ጀሀነምም ጠፋ። ወልዓዝ ቢላሂ ተዓላ አላህ ይጠብቀን ስብሓነሁ ወተዓላ። ምን በቃ ዱንያ ላይ ስላለው ነገር መኖር ጀመረ ማለት ነው። ወተረበስቱም አሏቸው እኮ ከእኛ ጋር ነበራችሁ። እዚህ ደግሞ ዱንያ ላይ ምንድን ነው ገንዘብ፣ ፌም አላህ ተናግሯል ስብሓነሁ ወተዓላ። እርስ በእርስ ውክክር፣ ገንዘብ ይሄ ነው የምንፈልገው። አላህ ይጠብቀን በረሕመቱ። ለምን ኮንተንትመንት ነው። ከዛስ ወገረትኩም ልአማንዩ የውሸት ነገሮች፣ ይሄ የዱንያ የውሸት ነገሮች አታለላችሁ። ያ የምትፈልጉትን ደስታ ያ የሚሰጣችሁ መሰላችሁ። ዱንያችሁንም አኺራችሁንም ይቅርታ ልጅ እሺ፣ አፎን እሺ፣ ይቅርታ እሺ። ይሄን ልጨርስ ቢኢዝኒላሂ ተዓላ። ለምን አሁን የሚያሳስበው ምንድን ነው? ዛሬ የሰው ልጅ የለበስነው ልብስ አለ ስለ ነገ ስለሚለብሰው የሚያሳስበው ነገር የዱንያ ብቻ ሆነ። የሚያሳስበው ነገር ስለ ዱንያ ብቻ ሆነ። መኪና አለው ስለሚቀጥለው ሌላ የሚገዛውን መኪና ያስባል። ዱንያ ስለ ዱንያ ብቻ ሆነ አቴንሽኑ። በዛ የሚደሰት እየመሰለው፣ በዛ የሚረጋጋ እየመሰለው። የውሸት ነገሮች አታለሉ። ደስታ የሚያገኝበትን ነገር ትቶ ደስታ የማያገኝበት ነገር ላይ ለምን ረሳ? በቃ አኺራን ረሳ፣ ጀነትን ረሳ፣ ጀሀነምን ረሳ።
ስብሓንላህ። ለምን የሰው ልጅ ኮምፕሊትሊ ውስጣችንን ኮንተንትመንት የሚሰጠንና መረጋጋት የሚሰጠን ምንድን ነው? የአላህ ስብሓንሁ ወተዓላ ፕሌዥር ነው። ይህንን መርሳት የለብንም። ትንሽ የሰው ልጅ ሲጠጋ ያውቀዋል። አሁን የሆነ ነገር ግራ ግብት ብሏችሁ ጨንቋችሁ ያ ረብ ብላችሁ እጃችሁን ደምናችሁ ስትጨርሱ ሲቹዌሽኑ ሳይቀይር እኛ እንረጋጋለን። በጣም የሚገርም እኮ ነው። ወላሂ ለአዚም ጭንቅ ብሎት የሰው ልጅ እጁን ዘርግቶ አላህን አናግሮ ነገሩ ሳይቀይር እሱ ይረጋጋል። ኮንቴንትመንት፣ ይቺ ቀልብ የምታገኘው በአላህ ነው። ስብሓን ከዛ እዛ ቆሻሻ ነገር ውስጥ መጀመሪያ ሲገባ ቀስ እያለ እየፈራ ነበረ። ከዛ ገባ እስታካረ ገዛ። ከዛ በቃ ተው የበፊቱን ወለ ዐዝ ቢላሂ ተዓላ አላህ ይጠብቀ። ማቴሪያል ሆነ በቃ የሚያሳስበው ወገረትኩም ቢላሂ ልገሩር። ገሩር ማለት ሙባለጋ ነው በአረበኛ። ስብሓና በዛኛው በኩል ያሉት እነዛኞቹ የአላህን ስብሓነሁ ወተዓላ ራህመት አገኙ። እነዚህ ዱንያ ላይ በዱንያ ላይ በሰራ ጓደኛችን ስራችን ነው እስከ አኸራ እኮ። ይሄን ሰርታችኋል፣ ይሄን ሰርታችኋል፣ ይሄን ሰርታችኋል፣ ይሄን ሰርታችኋል። ይሄ የአላህ ስብሓነሁ ወተዓላ ስጦታ ነው። ወገረትኩም ቢላሂ ልገሩር ልቅያማከ ስብሓንላህ። ካሁኑ እዛ ሳይደርስ ካሁኑ እንድንጠነቀቅ ነው አላሁ ረቡል ዒዛ ለእኛ ያስቀመጠልን። ለምን መብራት የለኝም? ለምን መብራት የለኝም? እያንዳንዳችን እዚህ ውስጥ ያላችሁ የቅያማ ቀን መብራት ያስፈልገናል ወደ ጀነት ለመግባት እስከ ራሴ ጭምር። እኔና እናንተ ዛሬ ያለንበትን ከዚች ሰዓት ጀምሮ የቱ ጋነን ያለነው ብለን ራሳችንን ልንመረምር ይገባል። እስቲ ብርሃንም ቢሆነን ስራ አለን እኔና እናንተ? አላህ ብቻ ነው የሚያውቀው ሱብሃነሁ ወተዓላ። ለምን ስራችን ነው ብርሃን የሚሆነን የቂያማ ቀን? የሰራነው እኮ ነው ብርሃን የሚሆነን በረህመቱ አሚን። ሐታ ጃአ አምሩላህ። የሰው ልጅ ዱንያ ላይ ይሮጣል ይሮጣል ይቀርባ ሐታ ጃአ አምሩላህ፣ ያቺ ሞቷ እስከምትመጣ ድረስ የአላህ ሱብሃነሁ ወተዓላ ውሳኔ ሲመጣ። በየቀኑ መላኩል ሞት የሰውን ልጅ እኮ ይዘሩዋል አሉ። እድል እየሰጠን ነው። አንድ ቀን ስናድር አንድ ቀን አላህ ሱብሓነሁ ወተዓላ። መርሳት የሌለብን በየቀኑ ባደርን ቁጥር ከአካላችን ላይ የሆነ ፓርት እየተዋን እየሄደ ነው፣ እየለቀቀ ማለት ነው ከአካላችን ላይ እያንዳንዳችን በየቀኑ በየቀኑ ወደ ሞታችን አንድ ቀን እየቀረብን ነው። አንድ ቀን ከእንቅልፋችን ስንነሳ አንድ ቀን እየቀረብን ነው። አሁን ካልኩሌት ብናረግ እኔና እናንተ ከዚህ በኋላ እንደው ኖርም ቢባል 30 ዓመት 40 ዓመት ኖርን እንኳን ካልኩሌት ብናደርገው በቀን ብናሰላው ስንት ነው የሚመጣው? ሐቅ እንዲህ ስናስብ ነው ኸይሩን ነገርም ለመስራት የምንሽቀዳደሙ አይደለም እንዴ? ስንሄድ ደግሞ ምን ማን አብሮ እንሄዳል? ስራችን ኑር የሚሆነን ስራችን፣ የጀነት መግቢያ የሚሆነን ስራችን። ዛሬ እኔና እናንተ ሌላ ነገር ላይ አሳልፈን የዛለት ብርሃን ከየት ይመጣል? ያልሰራ ነው የሚሰጠን፣ የሰራ ነው ነው። አላህ ሱብሓነሁ ወተዓላ ራህመቱ ሰፊ የሆነ ጌታ አንድን መልካም ስራ ስንሰራ ይልኩ ካልኩሌሽኑ ብዛቱ ከአስር ጀምሮ እስከ 70 ሺህ እጥፍ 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 እያደረገ የሚሰጥ ጌታ ነው ያለን ሱብሓነሁ ወተዓላ። አንድ ወንጀል ሲሰራ እንደ አንድ ነው የሚጻፍለት። ኸይር ስራ ለመስራት ሲያስብ ባሰበው ብቻ ይመዘገብለታል። ሸር ስራ ደግሞ ለመስራት ካሰበ አይጻፍም። ከሰራ ትንሽ ይጠብቁታል መላኢካዎቹ። እስቲግፋር ካደረገ እንዳትጻፉ ይባላሉ፣ እስቲግፋር ካደረገ ተብሎ ከዛ እስትግፋር ካላደረገ አንድ ነው የሚጻፍለት። ስብሓነሁ ወተዓላ የኛ ጌታ ራህመቱ ወላሂ ለዓዚም ይህ ሁሉ እሱ ራህመት ነው። ያ ብርሃን ደግሞ ኢላ መን አታ ረበሁ ቢቀልብን ሰሊም አለ የኛ ጌታ። የዛ ምለት ደግሞ አይደለም አላህ ስብሓነሁ ወተዓላ ጋር ፒውር ቀልብ ይዞ ይመጣ ብርሃናችን። ዛሬ እኔና እናንተ አለን ብለን የምናየው ምንም የለንም። ምንም በራህመቱ በእዝነቱ ያግራለን። ስብሓነሁ ወተዓላ
فاليوم لا يؤخذ منكم فدية على الله سبحانه وتعالى أيتو ولا من الذين كفروا مولاكم النار هي مولاكم وبئس المصير سبحانه وتعالى غاري منم كنانتا من نقبله منم اكسبت من نارغو نغير يلا سبحان الله منم كنانتا من نصر بينالتيم بينانتم ميكفلن انانتا كنانتم ككهاديوچو من نقبله نغير يلا لا يؤخذ منكم فدية كنانتم من الذين كفروا አንድ አይነት ፖዚሽን ላይ ናችሁ እናንተና በአላህ ያላመኑት ክህደት ላይ ያሉት ሱብሃነሁ ወተዓላ የኛ ጌታ በረህመቱላህ ይጠብቅ አንድ ላይ አረጋችሁ እናንተና ክህደት ላይ ያሉት አንድ አይነት ናችሁ ሱብሃነላህ ካላመኑት ጋር አላህ ይጠብቀን በረህመቱ ወዝነቱ አመናልኩ ብሎ ቆዩ ያለ ወቢእሰል መሲር ጀሃነም ትልቅ ቦታ ان عينت مدفوع بوتا من قبابك سبحان الله سبحان الله راساتشنن ازاز üst እንዳን አስገባ ትንሽ እንኳን ያለችንን light تلق تلق ለማረግ الله من على الله سبحانه وتعالى ايو ياتشن ያለችንን ايمان برهان اندنارق من على الله سبحانه وتعالى ألم يأني للذين آمنوا أن تخشع قلوبهم بذكر الله على كيزيوار اللهم اندي أمان نوج كارباتشو لفرا كيزيوار الرسم اندي على الله سبحانه وتعالى بما استغوص وستو اللي مولا ألم يأني للذين آمنوا أن تخشع قلوبهم بذكر الله على سبحانه ምንኖር አላህ Subhanahu Wa Ta'ala ቀልባችን ውስጥ ሲገባ ምንኖር ነገሮች የቀለሉ ይሄዳሉ ብርሃናችን እንዴት ነው አላህን Subhanahu Wa Ta'ala ምናስተውሰው ወማ ነዘለ من الحق ለነሱ ከመጣላቸው እነት በቁርአን የአላህ ቃል اللهم ما استغفر سبحان الله ቁርአንን በመቅራት አላህ የሰጠን ስጦታ ነው ሱብሃነሁ ወተዓላ ቁርአን ቁርአን ራሱን መቅራት እንደ ብርሃን ተገልጿል ቁርአን ላይ ቡርሃኑ والنور الذي انزلنا على سبحانه وتعالى ورسوله والنور الذي انزلنا على سبحانه وتعالى ቁርአኑ ራሱ ብርሃን ተደርጓል ተገልጿል ሱብሃነሁ ወተዓላ የኛ ጌታ አያችሁ አይ ከቁርአን ጋር በተጠጋን ቁጥር ግዴታ እኮ 30 ጁዝ ያከተመ ብቻ እኮ ምንም እኮ የለበትም ትንሽ ያወቀናትን መቅራት አላህ Subhanahu Wa Ta'ala አንይን እናንተን ያናገረን በእያንዳንዱ ንግግሩ Subhanahu Wa Ta'ala ትልቅ ስጦታ ነው ያንን ብርሃን ማግኘት አናቀው ዋጋውን ያ ቀን ሲደርስ ነው ምናቀው ነው እናንተ سبحان الله الله يكمي تقموت على برحمته كقلب لاينا كزيكو كدرت لاينا برهاننا بجكو نو ولا يكون كالذين اوتوا الكتاب من قبل طلع عليهم الامد فقست قلوبهم مال وكثير منهم فاسقون مال عندنا زان دا يهونو كذا بفيت عندنا نبر مصحف عند تسطاتشو ለረጅም ጊዜ ልባቸው ደረቀ ኪታቡ አላቸው መጽሐፉ አላቸው ግን ቫልዩ አልሰጡትም ሱብሃነላህ በዛው ቀልባቸው ደረቀ ሱብሃነሁ ወተዓላ ያአላህ ቃል አላቸው መጽሐፍ አላቸው መጽሐፍ ተውራት እንጂል ሱሑፍ ኢብራሂም ሙሳ አለ ግን ከዛ አልተጠቀሙ ጠፋው منها አልተጠቀሙበት ያንን ቃል ቀልባቸውን ብርሃን ለማድረግ ነበር የሚጠቀሙት ይሄ ምሳሌ እንዴት እንደሚሰጠኛ ጌታ ሱብሃነሁ ወተዓላ እንዲሁ በቃ ኢንጆይ ለማድረግ ሪሳይት ያረጉታል ያነቡታል እንጂ በቃ
ወይ ደግሞ የሆነ ዝግጅት ሲኖር እዛ ቦታ ላይ ይቀራል። በቃ በየቀኑ ስራ አልተደረገም። ቀልብ ላይ ቀልብን ለማለስለስ አይደለም። ከን እነዛ ሰዎች በአላህ ቃል አልተጠቀሙም፣ እንደነሱ እንዳትሆኑ እያለ ነው የኛ ጌታ ሱብሃነሁ ወተዓላ። ቀሰት ቁሉቡሁም፣ ቀልባቸው ደረቅ። ሱብሃነላህ። የቂያማ ቀን የኛ ኃላፊነት ነው። የኔ የራሴ ያንተ ያንቺ የራሳችን። ፈጣለ አለይሂም አልአመድ፣ ልባቸው ደረቀ። በቃ ድርቅ አለ። ላይት የለም ውስጡ፣ ብርሃን የለም፣ ጨለም። ወከሲሩ ምንሁም ፋሲቂን፣ ብዙዎቹ በቃ ከራብት ላይ ናቸው። ሱብሃነሁ ወተዓላ ሱብሃነላህ። እንዴት አድርጎ አላህ ሱብሃነሁ ወተዓላ እንደሚናገር የእኛ ጌታ የተሰጠን ኢማን እኔና እናንተ ሁሌ ከኛ ጋር የሚቀመጥ አይደለም። አላህ ስለሰጠን አሁን አለን፣ ሰላም ይሰማናል። ያለን ካለን ሰላም ይሰማናል። ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። እርስ በእርስ አሰላሙ አለይኩም እንባባላለን። ኢማን አለን፣ እኔም እናንተም ኢማን አለን፣ አምነናለን እንላለን። አሰላሙ አለይኩም ወአለይኩም ሰላም እንባባላለን። የቂያማ ቀን ግን ከነዚሁ ሰዎች መሃል ከነዛ ከካሃዲዎች ጋር የሚደረጉ አሉ። አላህ ይጠብቀን በረህመቱ በእዝነቱ። እኛ ጌታ እንዴት እንደሚናገር ሱብሃነሁ ወተዓላ። አብረን ነበርን እኮ ተባባሉ አይደል? እዛ ጋር አብረን ነበርን። ስለዚህ ጋራንቲ የለም ነው። እኔና እናንተ አሁን እዚህ ጋር እንድንጠነቀቅ ነው አላሁ ረቡል ዒዛ። እኔ ስለ ራሴ ልሰራ፣ እናንተ ስለ ራሳችሁ። ኢማናችን ስለ ራሳችን ነው። ማንም ማንንም እከሌ እንደዚህ ነው እከሌ እንደዚህ ነው ሊል አይችልም። ሱብሃንአላህ። አሁን አዎ እኔና እናንተ ሙስሊም ነን አማኝ ነን እንባባላለን። የዛን ቀን ግን ማንም ማንንም መርዳት አይችልም። ዛሬ እንረዳዳለን፣ ሐዲስ በመነጋገር ቁርአን በመተዋወስ። ራሳችን ካልሰራን የሚነገረንን ካልሰራንበት ምንም ነገር የለም ማለት ነው። አላህ ሱብሃነሁ ወተዓላ በራህመቱ ይጠብቀን። ቀልባችንን ደግሞ በሱ ቃል በሱ ቁርአን ኑር ያርጋልን፣ ያብራልን በራህመቱ በእዝነቱ። እህቶቼ ወንድሞቼ፣ የተናገርኩት ውስጥ ስህተት ካለ ስህተት ምን ነፍስ ምን ሸይጣን ነው። አላህ ሱብሃነሁ ወተዓላ ስህተቴን ይቅር በለኝ በራህመቱ በእዝነቱ። የተናገርኩት ደግሞ ሐቅ ከሆነ ምን አላህ ነው። አላህ ሱብሃነሁ ወተዓላ ነው ሐቅን የሚመራው። አልሐምዱሊላሂ ረብል ዓለሚን። ምስጋና ለአላህ ሱብሃነሁ ወተዓላ ይገባው፣ ለጌታችን ሱብሃነሁ ወተዓላ። ኢንሻአላሁ ተዓላ እኔንም እናንተንም በራህመቱ በእዝነቱ አላህዬ በቸርነቱ ቁጣውን በቀደመችው እዝነቱ ሐቅን ሰምተው በሐቅ ሰርተው ቀጥተኛው መንገድ ላይ ኖሮ በቀጥተኛ መንገድ ላይ በራህመቱ በእዝነቱ ዱንያን ከሚለቁት ባሮች ያርገን። የዱንያ መጨረሻው የአኼራ መጀመሪያው ስለሆነ ሁላችንም መርሳት የሌለብን እኔም እናንተም ዙሪያችን ላይም ያሉት ይሄዳሉ፣ ይጠፋል። እኔም እናንተም ጠፊዎች ነን። ይህም የሚያስታውስ ሰው ወደ አላህ ይጠራል። እማይጠፋ የዘላለም ነዋሪ አላሁ ረቡል ዒዛ ብቻ ነው ሱብሃነሁ ወተዓላ። በራህመቱ በእዝነቱ በሐቅ ላይ የምንኖር በሐቅ ላይ የምንኖር በሐቅ ላይ የምንኖር ያድርገን። ሐቅን ይዘን ደግሞ የምንሰራበት ያድርገን። ጀዛኩም ላሁ ኸይር። እሺ ኬን ዩ ሄልፕ ኦን ዙም once a week sister I don't you know yeah they've been asking me you know but I didn't start Zoom yet you know even on a Facebook this is my fourth days I think so I'm planning I'm gonna be in Facebook biiznillahi ta'ala maybe 4 days a week if I can 5 days a week biiznillahi ta'ala ከቻልኩኝ ማለት ነው አምስት ቀን በሳምንት ፌስቡክ ላይ መጥቼ ላይቭ በየቀኑ እንደዚህ አንዳንድ ነገሮች ይዤ መጥቼ እንነጋገራለን ቢኢዝኒላሂ ተዓላ። እህቶቼ ወንድሞቼ፣ ለእናንተ ማስታወሻ ነው፣ ለእኔም ደግሞ ሞር ማህተብ ይሆናል። የተማሩትን ሲያስቀምጡና ሲያወጡ አንድ አይደለም አይደል? እንዴት ነው እነዚህን ሁላ ሀዲሶች የምትይዘው ብለው ሲጠይቁት ይመስለኛል እንትናን ነው መሰለኝ ረዲየላሁ ተዓላ አንሁ ማን ነው ልክ እንደሰማው ሐዲሶቹን እናገራለሁ አለ። ለዛ ነው አለ።
ሶፍ እዚህ ላይ ታገኙኛላችሁ። ቲክቶክ ላይም አለሁኝ፣ ቲክቶክ ላይም እገባለሁኝ። ለአንድ ለአርባ ደቂቃ ምናምን እገባለሁኝ። እዛም የሚጠብቁኝ እህት ወንድሞች አሉ። አካውንቴን አሁን ሆልድ አስደርገውብኛል። እዛ ላይ እንደውም ብዙ ሰው 300 ምናምን ሰው ይመጣል፣ ግን አሁን አካውንቴ ሆልድ ላይ ነው። እንደዚህ 50 ሰው 60 ሰው 70 ሰው ይገባል እስከሚለቀቅ። አይጠፋም አይደለም፣ የማይፈልጉ ስላሉ አንዳንዶች እንደዛ ነው። ጀዛአኩም ላሁ ኸይር እህቶች ወንድሞቼ፣ እንደዚህ እንደዚህ የምታረጉ ምንድነው የምታረጉ ላይክ ላይክ የምታረጉ ጀዛአኩም ላሁ ኸይር። እኔንም እናንተንም ቀጥተኛውን መንገድ ይምራን በራህመቱ በእዝነቱ። ሐቅን የምንነጋገር ያርገን፣ በሐቅ የምንተዋውስ ያርገን። እዚህ ጋር ተቀምጠን አላሁ ስብሓነሁ ወተዓላ የማይወደውን ነገር ተናግረን ወይ ደግሞ ሰው መጥቶ ጽፎ ከሆነ አላህ ይቅር ይበለን በራህመቱ በእዝነቱ። ሁላችንም ቀጥተኛውን መንገድ ይምራን። ለአላህ ብዬ ወዳችኋለሁኝ። አንዳንዶቻችሁ ደግሞ የምትከፉም ካላችሁ ለአላህ ብላችሁ አፉ በሉኝ። እኔ ማናችሁንም ለማስከፋት አይደለም እዚህ ጋር መጣው፣ ካለኝ ካወቅኩት ለማሳወቅ ነው። አንዳንድ ደግሞ መስማት የማትፈልጉም ካላችሁ ያው ሴት ማየት የምትሉ አላችሁ። እንግዲህ ሂጃብ ያደረገች ሴትን ማየት ከከበዳችሁ፣ አሁን ብዙ ነገር ስለሚታይ ፌስቡክም ላይ ቲክቶክም ላይ እዛም አገር ቤትም ስለሚታዩ እንግዲህ አላህ ሁሉንም ያውቀዋል። ከአላህ የሚደበቅ ነገር የለም አለ። ለአላህ ስብሓነሁ ወተዓላ ነገሮችን አግራልን ማለት ነው፣ ለእኔም ለእናንተም ማለት ነው። ጀዛኩም ላሁ ኸይር፣ አላህ በኸይር ያገናኘን ማለት ይኸውላችሁ። እኛ አስመስለን እዚህ ጋር ብንነጋገር አላሁ ተዓላ እዚህ ውስጥ ያለውን ያውቃል። ብዙ ነገር እያየን ዳዕዋ የሚያደርግን ሰው መጥቶ እንደዚህ የማይሆን ነገር ሴት ልጅ ብቻ ስለሆንሽ አልተፈቀደም ተፈቅዷል እያሉ የሚሉ አሉ። ስንት ነገር እያዩ አላህ ያያል ምን እንደሚያዩ ምን እንደሚያደርጉ። እኔ ደግሞ እዚህ ጋር መመጣው ቃለ አላህ ቃለ ረሱል ለማለት ነው ሰለላሁ ተዓላ አለይሂ ወሰለም ሱብሓነሁ ወተዓላ ለእኔም ለእናንተም ለማስታወስ ሰው ቁርአንም ላይ ሀዲስም ላይ እንደዛ የሚል ስለሌለ ወመን አሕሰነ ቀውለን ሚመን ደዓ ኢለላሂ وقال انني من المسلمين وامن وامل صالحا مثل استغفر الله العظيم القران ايات እንዳለሳሳት ማን ነው ንግግሩ ያማረ ወደ አላህ ሱብሃነሁ ወተዓላ እንደተጣራና እኔ ሙስሊም ነኝ ብሎ መልካም ከሰራ ሰው በላይ ንግግሩ ያማረ ማን ነው አለ አላህ ሱብሃነሁ ወተዓላ ይሄንን ሲል ጌታችን ሱብሃነል ኻሊቅ ሴት ወንድ አላለም ሴት ወንድ አላለም። ዳዕዋን ሲገልጽ ማለት ነው። ከጌታችን ቃል በላይ ሱብሃነሁ ወተዓላ ምንም ነገር የለም እዚህ ዱንያ ላይ። የመጀመሪያው የአላህ ቃል ነው። ከአላህ ሱብሃነሁ ወተዓላ ቃል ሲቀጥል የረሱላችን ሰለላሁ ተዓላ አለይሂ ወሰለም ንግግር ነው። ሶ አንዳንዴ በስሜታዊና በራስ ብቻ ባደግኩበት አስተዳደግ ዲኑን ማየት የለብኝም። እኔ ያደግኩበት አስተዳደግ አለ። ዲነል እስላም ደግሞ ሰፊ ነው። ዒልሙ ሰፊ ነው። ማንም ሰው እስከሚሞት ድረስ እንኳን እኔና እናንተ ቤተሰብ እያኖርን ስራ ሌላ ስራ እየሰራን በጎን ዳዕዋ እያካሄድን ተውትና እኔና እናንተ እዚህ ስራ ላይ ብቻ ከልጅነት ጀምረው የኖሩት እንኳን እስከሚሞቱ ድረስ ሙሉ ቁርአንን ፈስረው አልጨረሱትም ማለት አያልቅም። ሙሉ ቢፈሰር እንኳን አያልቅም ዒልሙ ማለት ነውና በስሜታችን የአላህ ሱብሓነሁ ወተዓላ ህግ ላይ ገብቶ መናገር ጥሩ አይደለም። ለምን? የኔና የናንተ ስሜት ሲሆን አይ እኔ እንዲህ ይመስለኛል እንዲህ ይመስለኛል ብለን እንላለን። ሐራም እና ሐላል ብሎ መናገር ድንበር አለ። አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል። አላህ ሐራም ያላረገውን ሐራም የምትሉ ሰዎች እንደማይድኑ ተናግሯል። አሁን ለመደብንና አፋችን ላይ እኛ በቀላል ይሄ ሐራም ነው ይሄ ሐራም ነው ማለት ሁላችሁም የምታዩት ነው። ሌላ ደግሞ ጌታችን ሱብሓነሁ ወተዓላ ምን አለ በሌላ ቁርአን ላይ ማለት ነው ይላችሁ። አንዳንዴ ለሴት የሆነ ነገር ብቻ የተሰጠ ለወንድ የሆነ ነገር ብቻ የተሰጠ የሚመስላችሁ ሰዎች አሉ።
አላህ ሱብሓነሁ ወተዓላ መልካም የሰሩትን ሲናገር ሴት ወንድ እያለ ነው የሚናገረው። ከሴትም ከአማኞች ሴት ከአማኞች ወንድ እና እንትን አንበል። ይሄ የአላህ ህግ ስለሆነ የአላህ ቃል ስለሆነ ሱብሓነሁ ወተዓላ የኔና የናንተ ስሜት የኔና የናንተ ፍላጎት ሳይሆን ሁሌ ዲነል እስላም ላይ የሚቀድመው የአላህ ሱብሓነሁ ወተዓላ ቃል ነው። ሁሌ የሚባለውን ታውቁታላችሁ። እሺ አላህ ሱብሓነሁ ወተዓላ ምን አለ? በተከበረው ቃሉ ማለት ነው። ሱብሓነሁ ወተዓላ እስቲ እኒ ጌታችን ሱብሓነሁ ወተዓላ እንዴት እንደሚናገር የኛ ጌታ ስለ አማኞች ሴቶችም ስለ አማኞች ወንዶችም ሲናገር ሱብሓነሁ ወተዓላ እንዴት ነው የሚናገረው? ምን እንድናረግ አለን እኔና እናንተን? አዑዙ ቢላሂ ምን ሸይጣን ረጂም ኢነል ሙስሊሚነ ወል ሙስሊማቲ ወል ሙእሚኒነ ወል ሙእሚናት ሙስሊም ሴት ሙስሊም ወንድ ሙእሚን ሴት ሙእሚን ወንድ ሱብሓነሁ ወተዓላ የኛ ጌታ ሲናገር ወል ቃኒቲነ ወል ቃኒታት ወል ሷዲቂነ ወል ሷዲቃት ከሴት ከወንድ ሷዲቂነ ሷዲቃት ሱብሓነሁ ወተዓላ ወል ሷቢሪነ ወል ሷቢራት ከሴት ሶብረኛ ከወንድ ሶብረኛ ሱብሓነሁ ወተዓላ ወልኻሽዒነ ወልኻሽዓት አላህን ከሚፈራ ወንድ የምትፈራ ሴት አንድ ላይ ነው ይኸው የእኛ ጌታ ሱብሓነ አልኻሊቅ እንዴት እንደሚናገር ወልሙተሰድቂነ ወልሙተሰድቃት ሴት ወንድ ሱብሓነላህ ወሷኢሚነ ወሷኢማት ሴት ጾመኝ የምትጾም ወንድ የሚጾም ሱብሓነ አልኻሊቅ ወልሓፊዚነ ፍሩጀሁም ወልሓፊዛት አሁን ሴትን ልጅ መሰፈን ብቻ የሚሉ ሰዎች አሉ። ወንድም ልጅ ወልሓፊዚነ ፍሩጀሁም ወልሓፊዛት እነሱም ራሳቸውን እንዲጠብቁ ተነግሯል። ሴት ልጅ ብቻ አይደለችም። ስለ መሸፈን ሲወራ መሸፈን ያለበት የእነሱን ፓርት አለ። ከእንደገና ደግሞ አይናቸውንም እንዲሰብሩ ተደርጓል። የማይሆኑ ነገሮች ሲያዩ እንኳን ወንድ ልጅ ሴት ልጅ አሁን እኔ የምኖርበት ሀገር ላይ ካናዳ ላይ አንዳንዴ እንሄዳለን፣ ልጆቼን ወስዳለሁኝ፣ ዋና ይሄዳሉ አለሁኝ አለባበስ አይኔን ሰብራለሁ። ሴት ሆኜ ሴት የለበሰችው አለባበስ ስብር ያደርገኛል። አያችሁ? ለምን አላህ ሱብሓነሁ ወተዓላ ሲናገር አነጋገሩ የጌታችን ሱብሓነሁ ወተዓላ ማዳላት የለም እዚህ ጋር የምታውቁት ነገር እንድታውቁ እንፈልገው። ለምን ይሄ የአላህ ንግግር ነው። አላህ ሱብሓነሁ ወተዓላ ለአንዱ ያዳላ እያስመሰሉ የሚያወሩ ሰዎች አሉ። ልክ እነሱ ባደጉበት አስተዳደግ ነው ዲኑን የሚያዩት። እንደዛ አይደለም ዲን አልእስላም። ለምን አላህ ዘንድ መጠየቅ ስላለ ነው ይሄንን እምላችሁ። አላህ ሱብሓነሁ ወተዓላ ዘንድ መጠየቅ አለ። የአላህ ህግና የኔና የናንተ ስሜት አይተ አንድ አይደለም። የኔና የናንተ ፍላጎት ብዙ ነው። የአላህ ሱብሓነሁ ወተዓላ ህግ ግን ከማንም ስሜት ጋር የሚሄድ አይደለም። ሱብሓነሁ ወተዓላ አነጋገሩ ቀጥ ያለ ነው፣ ውብ ነው የኛ ጌታ ሱብሓነሁ ወተዓላ ንግግሩ። እሺ ከዛስ ወዛኪሪነ አላህ ከሲረን ወዛኪራት አላህን ሱብሓነሁ ወተዓላ የሚያስታውሱ ከሴትም ከወንድም ከሲረን ብዙ የሚያስታውሱ ወዛኪሪነ አላህ ከሲረን ወዛኪራት ከዛስ ምን አለ እኛ ጌታ? አዐደላሁ ለሁም መግፊረተን ወአጅረን ዐዚማ አላህ አዘጋጅቶላቸዋል ትልቅን ስጦታና ትልቅን ረሕመት አዘጋጅቶላቸዋል። ከነሱ በረሕመቱ ይወፍቀን፣ በረሕመቱ በእዝነቱ ከነሱ ይወፍቀን እንሻአላሁ ተዓላ። ወዒባዱ ረሕማኒን እናያለን ሰሞኑን ቢእዝኒላሂ ተዓላ። የፋቲሓን ደግሞ ፋቲሓ ሁሌ የምንቀራው ስለሆነ ፋቲሓ ኡሙል ቁርአን ነው። ፋቲሓ የቁርአን እናት ነው ረሱል ባስቀመጡት ሰለላሁ ተዓላ ዐለይሂ ወሰለም። እና ፋቲሃን ሁላችንም ማወቃችን ጥሩ ነው ቢኢዝኒላሂ ተዓላ። እሱን እናያለን፣ አያተል ኩርሲይ ምን እናያለን። እንግዲህ መጥቻለሁ ፌስቡክ ላይ፣ እናንተም ሼር በማድረግ እንተዋወሳለን። እህቶቼ ወንድሞቼ፣ ከተሳሳትኩ አፎን ይቅር በሉኝ። እሺ ለአላህ ብላችሁ ሱብሓነሁ ተዓላ አላህ ይቅር ይበለኝ መጀመሪያ፣ ከዛ ደግሞ እናንተም አፉ በሉኝ ለአላህ ብላችሁ። ጀዛኩም አላሁ ኸይር። ልወጣ ነው። እሺ አንዲያ ኮሜንታችሁ ለአንድ ለሁለት ደቂቃ ላምርብና ልውጣ። ሼር አድርጉ። ጀዛኩም አላሁ ኸይር። ለሰው እንዲደርስ ለእህት ለወንድም እንዲደርስ አከሲበር ላ ሐውለ ወላ ቁወተ ኢላ ቢላህ።
ላሐውለ ወላ ቁወተ ኢላ ቢላ ኮሜንታችሁን እያየው ይሄን ልንገራችሁ። ክንዙ ሚንኩም ይዝል ጀና ነው አሉ ረሱል ሰለላሁ ተዓላ አለይሂ ወሰለም። ጀነት ውስጥ አላህ ስብሓነሁ ወተዓላ በድብቅ የሚያስቀምጠው ስጦታ ነው። ክንዙ ሚንኩም ይዝል ጀና ላሐውለ ወላ ቁወተ ኢላ ቢላህን አጥብቀን እንያዝ። አሁን አዛን ሲባል ሐያ አለ ሶላ ሲባል ምንድን ነው የምንለው? ወደ ሶላት ተነሱ።